ሰላም ሰላም ለእናንተም ሰላም ባችሁ ባላችሁ በጥፊ ይብዛ። ለእራት የሚሆን ቀለል ያለ አሰራር በክብዝ ለሚበላ ማለት ነው። አትክልት ወይም ደግሞ ከሩዝ ከነጭ ሩዝ ጋር መቅረብ ይቻላል። ይሄንን አሰራር አሳያችኋለሁ። ደስ የሚል አመጋገብ ነው። በአትክልት ነው የምሰራው። እዚህ ጋራ እንደምትመለከቱት ውሃ አለኝ፣ የፈላ ውሃ ማለት ነው። ከዛ ስቲም ነው የማደርገው። እንደዚህ አይነት እቃ ያስፈልጋችኋል። ይሄ ደግሞ ከሌላችሁ በውሃ ውስጥም አድርጋችሁ ማጠንፈፍ ትችላላችሁ። ከዛ እንዳለ አትክልቱን አበባ ጎመኑን ማለት ነው በዚህ ላይ እናደርገውና እንከድነዋለን። እሺ እንከድነዋለን። ከድረ ነው በስቲም አድርገን ነው የምናበስለው ማለት ነው። እንከድነዋለን። እሺ እዚህ ጋር ሶሱን ለመስራት ዘይት ያስፈልገኛል። ዘይት ጨምራለሁ። እዚህ ጋር ነጭ ሽንኩርት እና ዝንጅብል ጨምራለሁ። አንዴ ፍሬማ የሾርባ ማንኪያ ነጭ ሽንኩርት እና ዝንጅብል፣ ከዛ እጠብሰዋለሁ ማለት ነው። እሺ አሁን እዚህ ጋር ምን ጨምራለሁ መሰላችሁ? ፍልፍል ፍላም ወይም ደግሞ የድልስ ትንሽ ቁንጥር ጨምራለሁ። ሩብ ማንኪያ የሚሆን እኔ ቤተሰቦች አይወዱም። ክዝብራ ፓውደር ወይም ኮሪያንደር ፓውደር ግማሽ የሻይ ማንኪያ ጨምራለሁ። ከሙን ፓውደር ግማሽ የሻይ ማንኪያ፣ ቆንዶ በርበሬ ግማሽ የሻይ ማንኪያ ጨምራለሁ። ከዛ ይህንን በደንብ አማስላለሁ ማለት ነው። ከዛ በኋላ ቲማቲም ሳልሳ አለኝ፣ አላበዛም። አንድ የሾርባ ማንኪያ ብቻ ነው የምጨምረው፣ እንዲቀላ ብዙ ስለማልፈልግ አንድ የሾርባ ማንኪያ። እሺ አሁን እዚህ ጋር ፍሬሽ ቲማቲም አለኝ። እንደምትመለከቱት ፍሬሽ ቲማቲም ጨምራለሁ። ሶስት ትንሽ ቲማቲም እንደዚህ የትኛ በዚህ ነው የተጠቀቁት ማለት ነው። በዚህ ነው በኩል ተጠቅቄው ነው። ከዛም ጨው ጨምርበታለሁ። በጣም ደስ የሚል ስራ ነው። እሺ አሁን እዚህ ጋራ ባዶኒስ፣ ፓርስሊ እና ኮሪያንደር ማለት ነው። ባዶኒስ እና ክዝብራ ነው የጨመርኩበት ማለት ነው። ባዶኒስ ክዝብራ። ከዛ አሁን ጨውን ቀምሳለን። ጨውን ቀምሰናል እናወጣዋለን ማለት ነው። ሶሱን ጨረስን። እሺ አሁን እዚህ ጋራ ከላለይ እንደምትመለከቱት ይሄ ከላለይ ከሉን ምን ላይ ጨምራለሁ መሰላችሁ? ውሃው ላይ ሽታው እንዲወጣበት ነው። ይሄንን ማለት ነው አንድ የሾርባ ማንኪያ የሚሆን ነው የምጨምረው። ሽታው ብቻ እንዲወጣበት ነው። ከዛም መልሼ እከድነዋለሁ ማለት ነው። ይኸው አሁን እንደምትመለከቱት ነው በስሎልኛል። ስለዚህ አውጠዋለሁ ማለት ነው። ይኸው
አውጣዋለሁ። እሺ አሁን እዚህ ጋር ምን አደርጋለሁ? ሶስ አለ። ሶሱን እዚህ ጋር አደርጋለሁ። እያንዳንዱን አመጣና እንደዚህ እንደዚህ አስቀምጠዋለሁ። ይህ ለእራት ከክብዝ ጋር በጣም አሪፍ ነው። ለምሳም ቢሆን ደግሞ ከሩዝ ጋራ ቀለል ያለ ስጋ ምናልባት ከሌለ ዶሮ ከሌለም ወይም ደግሞ ቡፌ ለቡፌ ለማድመቂያ ቡፌ ቅልቅል አድርጎ ለማቅረብ በጣም ቆንጆ ነው። ይሄ አሁን እዚህ ጋር ትንሽ ሶስ እንደዚህ ጨምርበታለሁ። ትንሽ ትንሽ እያደረኩ ማለት ነው። እሺ እዚህ ጋራ ሸደር ቺዝ አለ። ሸደር ቺዝ ማለት ይሄኛው ነው። ያ ሸደር ቺዝ ይሄ ነው። ከዛ ይሄንን ጨምርበታለሁ ከላይ ለነገር የተዘጋጀው ማለት የኔ እንደዚህ ስለሆነ ነው። ከዛም እዚህ ጋራ ሞሠሬላ ቺዝ አለኝ ካለ አሁን ኦቭን ውስጥ አስገባዋለሁ ማለት ነው። ለስንት ለአምስት ደቂቃ በቂው ነው ኦቭን ውስጥ። እሺ ለጓደኞቼ አሁን ለገበታ እናቀርበዋለን ማለት ነው። ከክብዝ ጋራ ከነጭ ሩዝ ጋራ ማቅረብ ይቻላል። በጣም የሚያምር ስራ ነው። በጣም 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 ያምራል። እሺ አሁን እዚህ ጋር ይኸው እኔ ትንሽ የሩዝ አለች። ከሩዝ ጋራ እንትን ማለት ማቅረብ ትችላላችሁ። በጣም አሪፍ ነው። ከክብዝ ጋርም ደግሞ ከክብዝ ጋር በጣም ቆንጆ ነው። ለእራት ማለት ነው። እራት ላይ ስታቀርቡ አንዳንዶቹ ሩዝ አይወዱም ማታ ማታ፣ አንዳንድ ሰው ደግሞ ማታ ሩዝ የሚወድ ሰው አለ። ስለዚህ ከሩዝ ጋር ከክብዝ ጋር እና ከሩዝ ጋር አንድ ላይ ነጭ ሩዝ ሰርታችሁ ማቅረብ ትችላላችሁ። በጣም ቆንጆ ነው። በቃ ደስ የሚል ምግብ ነው በጣም ማለት ነው። እና ማለት ቅልል ያለ ምግብ ማለት ነው። የቀለለ ምግብ አሰራር ነው። እንግዲህ ይሄን ይመስላል። ሰብስክራይብ፣ ላይክ፣ ኮመንት፣ ሼር አድርጉ። ቲጂ አረቢያን ፉድ ነው። በጣም ደስ ይላል። ቅልል ያለ በቃ የሚቀል የማይከብድ ማለት ነው። ስጋም የለበትም ዶሮም የለበትም። አትክልት፣ አበባ፣ ጎመን ማለት ነው። ይህን ይመስላል።